የሳይንስ እና ከፍተኛ ትምህርት ሚኒስቴር የከፍተኛ ትምህርት ምርምር የቴክኖሎጂ እና ኢንዱስትሪ ተሰሰር ኮንቬንሽን ከሐምሌ 5 እስከ 8 ሊያካሄድ ነው። በኢትዮጵያ የመጀመሪያው የሆነው ኮንቬንሽን ሳይንቲስቶችን፣ ተመራማሪዎችን፣ የፈጠራ ባለቤቶችንና ኢንዱስትሪዎችን እንደሚያስተሳስር ሚኒስቴሩ በሰጠው መግለጫ አስታውቋል። ሀርት የሚል ስያሜ የተሰጠው ኮንቬንሽኑ ወደ ዕውቀት መር ኢኮኖሚ በሚል መሪ ቃል የሚካሄድ ነው። ትግስት ንጉሴ። የሳይንስና ከፍተኛ ትምህርት ሚኒስቴር ሀርት በሚል ስያሜ ሊያዘጋጅ ባቀደው ኮንቬንሽን 6 ጥናታዊ ጽሑፎች ቀርበው ውይይት ይደረግባቸዋል። ወደ ዕውቀት መር ኢኮኖሚ በሚል መሪ ቃል የተዘጋጀው ኮንቬንሽን የተሻለ ምርምር ላቀረቡ አካላት ዕውቅናና ሽልማት ይሰጥበታልም ተብሏል። የሳይንስና ከፍተኛ ሚኒስቴር ለጋዜጠኞች በሰጠው መግለጫ 9 ተቋማት፣ 57 የግልና የመንግስት ዩኒቨርሲቲዎች፣ 50 ኮሌጆችና የተለያዩ ኢንዱስትሪዎች በኮንቬንሽኑ እንደሚሳተፉ አስታውቋል። የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር ጽጌ ገብረ ማርያም፣ የኢትዮጵያ ቲቪቲ ተቋማት ዳይሬክተር ዶክተር ሰለሞን መኮንንና ዶክተር አባተ ጌታሁን ከኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር በጋራ በመሆን መግለጫውን ሰጥተዋል። ፕሮፌሰር ጽጌ በመግቢያቸው እንዳብራሩት በፕሮግራሙ ላይ ጥናታዊ ጽሑፎች ቀርበው ውይይት ይደረግባቸዋል። እነዚህም አንድ የሰው ኃይል፣ ሳይንስና ቴክኖሎጂ፣ ኢኖቬሽን የአስር ዓመት የእድገት ፕላን፣ ተስፋዎቹና ተግዳሮቶቹ በሚል በዚህ ዘርፍ የሚመለከታቸው ሚኒስትሮቻችን በሙሉ ይሳተፋሉ። የፓናል ውይይት ማለት ነው። ሁለተኛው የፓናል ውይይት ሳይንስ፣ ቴክኖሎጂ፣ ኢኖቬሽን፣ ፈጠራ ኢኖቬሽን ወይም ፈጠራ ለዘላቂ ልማት ከዓለም አቀፍ ከአህጉራዊና ከብሔራዊ አንጻር ይዳሰሳሉ። ዶክተር ሰለሞን በበኩላቸው በተለያዩ ዩኒቨርሲቲዎች ችግር ፈቺ ጥናቶች ተደርገው ሸልፍ ላይ ከመደርደር ውጪ ለኢትዮጵያ መፍትሄ ሲሆኑ እንደማይስተዋሉ አስረድተዋል። እንደምታውቁት በተለያዩ ትምህርት ተቋማት በጣም ብዙ ጥሩ የሚባሉ ጥናቶች ይጠናሉ። እነዚህ ጥናቶች ለትምህርት መመረቂያ ወይም ለተለያየ ምክንያቶች ጥናቶች ይካሄዳሉ። ችግር ፈቺ ምርምሮችም በብዙ ተቋማት ይሰራሉ። የተለያዩ ቴክኖሎጂዎችም እንደዚሁ ይፈጠራሉ። ነገር ግን እነዚህ ስራዎች ወደ ትግበራ ገብተው ለሀገራችን እድገት የጎላ ሚና ከመጫወት አንጻር ያላቸው እንትን በጣም ትንሽ ነው። ሚናቸው በጣም ትንሽ ነው። ሌላው ሁለተኛው ጠቀሜታ ብለን ያሰብነው በሀገራችን ብዙ ጊዜ እንደሚታወቀው ስራ የሰሩ እና የፈጠሩ ሰዎችን እና ስራቸውን አፕሪሼት ማድረግ አክኖሌጅ ማድረግ ሽልማት መስጠት የተለመደ ነገር አይደለም። ምናልባት ዲስ ዴይስ በሙዚቃው ዓለም፣ በፊልም እና በቲያትሮ ዓለም ይሄ ነገር እየተለመደ መጥቷል። ነገር ግን በትምህርት ዘርፍ ስናይ ይሄ በጣም ክፍተት አለ። ኤዱኬሽን ሴክተሩ ላይ የፈጠራ ስራ የሰሩ ሰዎችን እና ስራቸውን አፕሪሼት ማድረግ አክኖሌጅ ማድረግ መሸለም እንደ ትልቅ ክፍተት አይተነዋል። ስለዚህ የዚህ ኮንቬንሽን ሁለተኛው ዓላማ ምንድን ነው? ይህንን እንደ ባህል እያደረግን እነዚህን ሰዎች አፕሪሼት እያደረግን ስራቸውንም እያደነቅን ለዛም ተገቢውን ክብር እየሰጠን እንሂድ የሚል ነው። በዋናነት እነዚህን ሁለት ዓላማዎች መሰረት አድርጎ ነው የኮንቬንሽን መካሄደው። ዶክተር አባተ ጌታሁን በኮንቬንሽኑ ላይ እነማን እንደሚሳተፉም አብራርተዋል። እንግዲህ እነዚህ አካላት ከአሁን በፊት በአንድ መድረክ ላይ ተገኝተው አያውቁም። በአንድ መድረክ ላይ ከተገናኙ በኋላ ዕውቀት ቴክኖሎጂ ይቀያየራሉ፣ ይገበያያሉ፣ እውቀት ይሸጣል። በተለያየ የተበተነ ነገር ነው ያለው እና ያንን ተሰባስበው የኤግዚቢሽኑ ለአራት ቀን በዚሁ ባለንበት ሆቴል ነው። የተለያዩ ፈጠራ ስራዎች ይመጣሉ። አንዱ ከአንዱ ይማራል፣ አንዱ ከአንዱ ይገዛዛል። ቀጥሎም የመስማሚያ የአጋርነት ስምምነት ይካሄዳል። እውቀት ይገበያያሉ ማለት ነው። በዚህ ኮንቬንሽን መጨረሻ ላይም እውቅና ይኖራል። ከፍተኛ አመራሮች፣ ሳይንቲስቶች፣ የፈጣሪ ባለሙያዎች፣ የተለያዩ ፈጠራ ያላቸው ሰልጣኞችና አሰልጣኞች ከእያንዳንዱ ዩኒቨርሲቲ ሁለት መምህራን ይሸለማሉ። አንድ ወንድ፣ አንድ ሴት